ጡራስ ላጋለው አሁን ጥቁር አዝሙድ ላጋለው ትንሽ ጨው ላጋለው አለቀ። ትንሽ ዘይት ላጋለው ዳቦ ልስልስ ይላችኋል። አሁን ሞቅ ያለ ውሃ ላጋለው አሁን በደንብ አድርጌ ላቦካታለሁ። እስኪ የቡሄ ዘፈን ዘፍኑልኝ። ቡሄ ያቡኔ በሉ ዘማዶች ሲጨሳ አከፋይ ያፈራል ድንግስ ውጪ ውጪ ከእንግዳር ጋር ተከርብቼ ሆያ ሆዬ ጉድ ጨዋታ ነው ልመዴ። ኧረ ወደ ስራ እንደዚህ አይቻለሁ። ኩብሲ ልመለሳለሁ። እናንተ የቡሄ ቅጣ ሚል ላይ ጣፉልኝ እንድጨፍር። ኮብ ብላለች ቦክስ ላርጋት። ዋው! አሁን በኮባ ልጠርቅልላት። አሁን ኮባ ላይ ልትቀመጥ። አሁን እንደዚህ አድርጋለሁ። ኦቨኑ ውስጥ ላስገባለሁ። ሲደርስ ላሳያችኋለሁ። እያት ሙልሙሏ እንዴት እንደደረሰችልኝ። ሆያ ሆዬ ጉዴ ሙልሙል ይላል ሆዴ። እስኪ ልትገመጥ። ቡሄ ቡሄ ነው የምትለው። ልትትማለች። እንኳን የቡሄ በዓል ያደረሳችሁ። ትወዳችኋለሁ።